አባዬ እንዴት ነህ ባክ? ሰላም ነህ? እንዴት ነህ? እንዴት ነህ? ዌልካም ዌልካም ያለበት ተቀመጥ ባክ። እሺ እሺ አባዬ የሚጠጣ ምን አምጣ? ኖ ቴክስ ካፒ ፍላይቴ ከሰዓታት በኋላ ስለሆነ እጄ መዘጋጀት አለ። ለድላችንማ ጽዋችንን ማሳት ይግራል። ኦልራይት እሺ። ጥሩ መደበቂያ ነው። መቼም ሚስትና ልጅ አያውቁትም። እንኳን ቤቴንና እኔን ራስ መቻ አቁኛል። ኦህ አቶ አየለ ዘገዩ አይደለ? ባይ ደድላችን በረዱ ማግኘት ይችላል። ሹር ለጨጓራ ፍቱን መድኃኒት ነው። ለኔ በቆፈርከው ጉድጓድ ራስ ገባህበት። ስግብግብ ካዲ
የታባ ነው ያልከው? አንተ ተረገምክ። አባቴ ሙት ደደብ ነው ሳል እንደ ቀላል ነገር ኪስ ውስጥ አድርጓል። ለነገሩ አጣሱ አልፈዝ ይወልን አጣ። ይሄን ጉዳይ ልጆቻችን ይፈቱታል። ነገር ጨረስክ? ፓስፖርቱንም? በጣም ጥሩ። እሺ እሺ፣ እጄ ጠይቀዋል። በሰላም እንደሚያልቅ ተስፋ አለኝ። አሁንም ኮላ ቼክአፕ ነው የሚሄደው።
ጥሩ ሰራተኛ ሰጣገኝ አልቀረሽ። ፈጣነች ስራንስ ጫርስ ፊልም እንትላለች። ፊልም በጣም ምትወድ ሰራለች። ነቃለች የከተማ ልጅ ናት። ብቻ ቤቱን ባዶ አስቀርታ ቤት ውስጥ ባለቤቱ ደውሎ ነበር። መጣ እንዴ? አይ ሰው ውጭ ሆኖ ነው። ያ እንደተለመደው የቤት ክራይ ላክስቶ ነው ሰለ ንተውቃል። ዮናታን ይባላል። ጥሩ ሰው ነው። የነም ታውቀኝ አመት አሳፈላልኝ። እንት ለምን ጉዳይ አባቶቻችን ያዘጉት ምራፍ ያለው ምንድነው? እሱ ስትወጣ ነገር ያም ሆነ እርዳታ እንፈልጋለን ማለት ነው። ስለዚህ ቆስ ተሰጣ እንግዲላ ጠበቃዬ ሁሉ ነገር ጨርሶልኝ ነገቶታል። ምን የት እንደምታገኘኝ ያራሽ እንትወዳለ። ዶክተር በፍጥነት መጣኒ ግባ ግባ ታጣ እንደነው ነገር ቶሎ ቶሎ ልበስና እየበላን እናውራ።
ስራ ጨርሰሽ ነው? ቤቱን መልሰ ልገዛው ትችላል? ሰላም እንደ ነው ተዋሩ። ቤተሰቦቹ አርሶው ስለሞቱት አንተ ስለሸጥክ አንተ ማን ነህ? ቆይ ከኔ ምንድን ነው የምትፈልገው? የፈለከውን ነገር ላረግልህ ይችላል። ቤቱን መልሰ ግዛው። ባለቤቱ አከራይቶት ውጭ ሀገር ሄዷል መሰለኝ። የሰሞቱን እንደዛሉ። ደግሞ ከፈለክ ብዙ ቤቶች አሉልን። ያን ቤት ነው ፈልገው። ከኛ ቤት ምን አለ? ቆይ ለመሆኑ አንተ ማን ነህ? ማለት አባትና አባቴ ከብዝነት ዘለለ የተጠበቀው ዳጅነት ነበራቸው። ለቤተ ክርስቲያን መስሪያ ግባት ለመግዛት ወደ እንግሊዝ ሲመጣ እኛ ቤት ነበር የሚያርፍ። ወጋዛር ክትክትም ነው እኔ አረገ። በምን እንደሆነ ሳናውቅ ህይወቱ አለፈ። አባቴ አንተን የወዳጁ ልጅ መርዳት ይፈልጋል። እኔም እንደዛው። እንዴት ቀጥረ ፈልጋል? እንግሊዝ ሀገር የንግድ ቤት አለ። አድርክ የምትባለው ነው የምታደርከው? ቆይ አልገባኝም። ምን ለማለት ነው የፈለከው? ሴትና በመጠጥ ገንዘብ ማጥፋት እንዲሁም ሌብነትን እንድታቆም ፈለከው? ልትመክረኝ ነው የመጣው? ቤተሰቦች አውርሰው ያለፉት ነው ገንዘብ አጥፋት ቤቱንም እንደሸጥ ታውቃለህ። አንተ ማነና ደግሞ ሰላ ነኝ? ምን አገባ? ልረዳህ ነው የመጣሁት። አባቱ ለታ ካሁን በኋላ እንዲህ አይነት ነገር ለማድረግ እንዳት
Hello? Hello? Helene, ፍቅር እንዴት ዋልሽልኝ? አለሁልህ። ውሎ እንዴት ነው? ቆንጆ ነው። ምን ነው ደብረሽ እንዴ? አይ ያማረሽ ነገር አለ። ምን ይሽልሽ? ምንም አንተ ብቻ ናለ። እሺ እንደወጣው ቶሎ መጣለሁ። ደሞ ለታችሁን ምን ደረጋችኋል? ከኔ ምንድን ነው ተፈልከው? ተመለሰ እንደምትመጣው ግን ተቀመጥ። የድሮ ቤታችሁስ ማን እንደሚኖር አጣፍተህ እንድትመጣበት። በትክክል አርግ የተባልከውን ብቻ ታደርጋለህ። ተግባባ? አይደል እንዴ? አደሱሽ? ትልቁ ቤትስ አለ? ቀበሌ ነው የመጣሁት። አቤት። ከቀበሌ። እሺ ምን ልርዳ? ስንት ቤት ስባለት? አራት። አራት? ስንት ወንድ ስንት ሴት? አንድ። ሴትስ? ሶስት ሴት። ሶስት ሴት በአንድ ቤት አልበዛ? ምን? አይ እዚሁ ነው እዚሁ ነው። እሺ አመሰግናለሁ። እንትን ተከራ ያለ እንዴ? ያለ የለም። ጥሩ። ዘበኛስ? የለም የለም። በጣም ጥሩ። እሺ አመሰግናለሁ። እሺ ቻው ቻው።
የቆየከው ምንድን ነው? ዶክመንት እንግሊዝ ሀገር ላለው ድርጅት የሚጠቅም እና የት ነው ያለው? ግቢስ ተቀብሯል። ወረቀት ነዋ። በፕላስቲክ ተጠቅሟል። አባት ብልሰው ይሄ ሁሉ ነገር ካለቀ በኋላ እንግሊዝ ሀገር ይዘኝ እንደምትሄድ ምን ማረጋገጫ አለ? እኔ እስጥልኝ እናንተን ለመጉዳት ምንም ማየት አሳብ ትንሽ ትብብራችሁን ፈልገን ይመጣ ተነሱ ነው ተነሱ ተነስ
መደንገጥ ያስፈልግ። የተረብሹ ስካር ሞከራችሁ ድረስ ምንም ማየት ጉዳት አይደርስባችሁ። ለጥቂት ጊዜያት እዚህ ክፍል ትቆያለ። መተኛት፣ መነጋገር፣ ሙዚቃ ማዳመጥ እንዲሁም መጨፈር ትችላለህ። ግን ለመረበሽ የሚሞክር ካለ የእድሜውን መጨረሻ ለማረጋገጥ ፍቃደኛ ነው ማለት ነው። ተግባባን? እናንተ ሌላ ቤት ውስጥ ዋለ? አይ የለም። ካም ቦለስ ይመጣ ሰው አለ? የለም የለም። አራተኛው ልጅስ የታባራት? አረ ሰው ቤታችን ሰራተኛ አላት። እናቷ ታማ ያለች። ለደህንነታችሁ ስትል እውነቱን ብትናገር ይሻላል። አረ እውነቴን ነው ማለት ከኔ ምንድን ነው የምትፈልጉት? ገንዘብ ከሆነ
ይበቃል። ከዚህ በላይ ሊጠልቅ አይችልም። ምንድን ነው? እስደውታ ነው ማለት ነው። ማን? ምን አውቃለሁ? ከዚህ በላይ ይርቃል። ግድል ምን ሞክር የተማል እስደውታ ኖርኩ ወርቅ ዮናታን አባቴ ነው አይደል የደረቀው? ቆይ ከየት አምጥቶት ነው? ግድ የለም እንሞክር፣ የትም አይሄድም። የለም የለም እያለ ተረቀመ። እሺ ሌላ ቤት ቀብረህ ከሆነስ? አባትን ሞኝ አይደለም፣ የተከራየበትን እሱ ሊቀብር አይችልም። ምናልባት ቦታ ተሳስተ ሊሆን ይችላል። ለአመታት ሳጣ የኖርኩት ካርታ ከበሩ ጀምሮ ልክ ጀምሮ ሶስት እርምጃ ጀምሮ ያሳጥሩ ያስረዝሙ እንጂ ልክ ነው ልክ ነው። ከበሩ ጀምሮ በሩ በሩ ግን እኮ ተቀይሯል። እውነት ነው? አዎ የድሮ በር የነበረው በዛ በኩል ዋናው ቤቴ ነው። ከዛ በዚህ በኩል አድርገን ነበር ምንወጥ ከዛ ኩል ሜዳ ሁ እውነቴ ነው። ማን ነው? ሰናይት ነኝ። ሰናይት ሰዎች የሉም እንዴ? አሉ፣ ውጭ እየቆፈሩ ነው። እና በሩን ክፈችው። እረ ሰናይት በሩን በሆነ ነገር ክፈችው። እሺ ቢላዋ አቀብኝ፣ ቢላ አቀብኝ። ቀስ በይ ቀስ፣ ሰዎቹ እንዳይሰሙሽ ቀስ በይ።
ቤተሰቦችን በሰላም ማግኘት ካለብህ ተመለስ። አንተ ውሻ ልጅ ተመለስ ብያለሁ። አንተ ደደብ ካልተመለስ ቅሬሳቸውን ታገኝ። ሷን ማስገባት ሷን ማስከመስ ነቃዝት ቆይ ስክስነቃ ሊነጋብን ይችላል። ስራችንን መጨረስ አለብን። እየተበቀናቸው ካልሆነ አደረገው ከፍ ያለ ነው የሚሆነው። ስለዚህ ተራ በተራ እንጠብቃቸው። ጥሩ
ቤት እየሰራ ነበር። ምን ሰራለሁ? የምታየው ነው? እንዴት የተከሰከሰ ስራ እንዳሰራ አስጠንቅ ያል ነበር? እና ምን ልቀጣኝ አሰብክ? ተራ የማትረባን በላውን አስገባትና ሽጉጥን አስቀምጣ እንጂ የሌባ ልጅ። ምን ልታረግ ነው? ልገል ነዋ። ሌባና ጭበርባሪ ሆነ። መጀመሪያ ወረቀት ነው አልክ፣ ከዛ ደግሞ ወርቅ። ለዚህ ነበር ሽሩሩ ስትነኝ ነበር። ሽጉጡን አስቀምጥ እንዳትጠቀኝ፣ ያለበለዚያ እደፋሃለሁ። ባትም ልክ እንዳንተ ስግብግብ ነበር። ከስግብግብነቱ የተነሳ ከቤተ ክርስቲያን የዘረፈውን ቅርስ ቀብሮ በባዶ ሻንጣ ተራ ቅራቅንቦ ሞልቶ ለገዛ ጓደኛው ሊሸጥለት ነው። እሱም ሳያንሰው በመርዝ ገሎ ቅርሱንም ገንዘቡንም ለመውሰድ አስቦ ነበር። ግን እድል ፊቷን አዞረችበትና ለሌላ ያሰበውን የሞት ጽዋ ራሱ ተጎነጨ። አንተም ልክ እንደ አባት ነው። እሷን ስለያዝከው አንተም ከመግደል ወደኋላ የምል መስሎ ሆኑ ተሳስተህ ይህ ሽጉጥ ያዝኩት እንዳንተ አይነት በመንገድ ላይ የሚቆሙትን ያስወግድበት። እባክህ በማህፀኔ ልጅ ይሻለው። ልቀቃት፣ እሷን ልቀቃት፣ አለበለዚያ አናትን ነው በትንል። አንተ የፈረንጃች ጋር ትኩሳ ልጫ ተኩስ ተኩሳ። የአባትንም የሚሳቀው በልጅ ነው። እኔም አባት የጀመረውን ጨርሷል። ማትረባ እሱን አብረን እናየው ይሆናል። እባክህ ፍጥር እንዳትኩስ እባክህ። ፈጠረ እሷም እንዳታረገት ባክ። በሱ በር ትወጣና ቅድም ስቆፍርበት የነበረበት ቦታ ላይ ቆፍረ ጋን ስታገኝ በአፋጣኝ ይዘና። እሺ ቶሎ በል። እሺ እሺ፣ እመጣለሁ። ግን ባክ እሷም እንዳታረጋት። ቶሎ በል አፍጠነ። እሺ እሺ እሺ። ያገኘውን ነገር ወደዚህ ይዘህ ካልመጣ ሚስትህንም ልጅህንም ነው የምታጣው።
ምን ይሻላል? በፍጥነት ይደርሳል። አለም ለፖሊስ አሳውቂ። ቁም ይታኩስ ነው ቁም